አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች ከመሸ የተሰሙ አዳዲስ ጉዳዮች የሚደመጡበት ሰዓት ላይ ደርሰናል። አብራችሁ እንድትቆዩ እንጋብዛለን። የወልቃይት ጉዳይ እንደገና 4 ኪሎ ላይ አባራ ማስነሳቱ ተሰምቷል። ያገኘው ተሻገርና አማራ ክልሉ ባለስልጣን ፍጥጫ በዝርዝር እንመለከቷለን። ዛሬ ሀገሪው መነጋገሪያ ያደረገው ጉዳይንም እናጋራችኋለን። በጥብቅ ሲፈልግ የነበረው ሰው መሃል ቦሌ ላይ ስጋ ቤት ከፍቶ ተገኝቷል ተብሏል። እንዲሁም ከወደ አማራ ክልል የተሰማውን ሌላ አስደንጋጭ ሪፖርትን በዝርዝር የምንመለከት ከተው ይሆናል። ታላቁ ደራሲና ጋዜጠኛ ዛሬ ድንገት ማለፉ ተሰምቷል። እንደዚሁም ብፁዕ አቡነ ማቲያስ አስቸኳይ የሰላም ጥሪ አሰምተዋል። እነዚህ የዕለቱ ዜናችን ትኩረት ናቸው። ውድ የሸገር ታይምስ ቤተሰቦች ዝርዝር መረጃዎችን እያደመጣችሁን በድጋሚ አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራ። በአማራና በትግራይ ክልሎች የወሰን ይገባኛል ጥያቄ የሚነሳበት ወልቃይት ከፌደራል መንግስት ባለፉት 4 ዓመታት ምንም አይነት የበጀት ድጋፍ አለማግኘቱ ተጠቅሶ መፍትሄ እንዲሰጥበት ለፌዴሬሽን ምክር ቤት ጥያቄ ቀርቧል። የበጀት ክፍፍል ፍትሐዊነት በሚል ለምክር ቤቱ ጥያቄ የቀረበው ሰኔ 24ና 25 2016 3ኛው ዓመት ሁለተኛ መደበኛ ጉባኤውን ባካሄደበት ወቅት ነበር። በምክር ቤቱ ዓመታዊ ጉባኤ የአማራ ክልል ምክር ቤት አፈ ጉባኤና የፌዴሬሽን ምክር ቤት አባል አቶ አማረ ሰጤ በሰጡት አስተያየት የፌዴሬሽን ምክር ቤቱ ዋናው ባለስልጣን ኃላፊነት የኢትዮጵያ ህዝቦችን እኩል ተጠቃሚነት መኖሩን ማረጋገጥ ቢሆንም የበጀት ድጎማና የጋራ ገቢዎች አሰራር ላይ የወልቃይት በጀት ለአራት ዓመታት ያለ መፍትሄ መቀጠሉን አቅርበዋል። ወልቃይትና ራያ አካባቢዎች በኢህአዴግ አገዛዝ ወቅት በትግራይ ክልል አስተዳደር ውስጥ የነበሩ ሲሆን የሰሜን ኢትዮጵያ ጦርነት ከተከሰተ በኋላ አካባቢው ይገባኛል የሚለው የአማራ ክልል በራሱ በጀት እያስተዳደረው መቆየቱ ይታወሳል። አቶ አማረ በሰጡት አስተያየት የድንበርና ወሰን ጉዳይ ቀስ ብሎ ሊወሰን ይችላል፣ የበጀት ተጠቃሚነት ግን የፍትሐዊነት ጥያቄ ነው። ገንዘብ ሚኒስቴር በቀጥታም ቢሆን ለወረዳዎች በጀት ሊለቅ እንደሚችል የሚፈቅድ አሰራር አለ። በዚህ መንገድ መለቀቅ ይችላል። ነገር ግን በቀጥታም ሆነ ከአማራ ክልል በጀት ጋር የተላከ የወልቃይት የበጀት ቀመር የለም ብለዋል። ፍትሐዊነት ማረጋገጥ በፌዴሬሽን ምክር ቤት ተግባርና ኃላፊነት ላይ የተብራራ ቢሆንም ይህ የበጀት ጉዳይ መልስ ሳያገኝ ለአራት ዓመታት በተከታታይ ጥያቄው ሲቀርብ መቆየቱን ተናግረዋል። ባለፉት ጥቂት ዓመታት የገንዘብ ሚኒስቴር ዓመታዊ በጀትን ለሕዝብ ተወካዮች ምክር ቤት ሲያቀርብ ለወልቃይት አካባቢ የሚገባው በጀት እንዲለቀቅ በተለያየ መንገድ በተደጋጋሚ ሲጠየቅ ቆይቷል። ነገ ሐሙስ ሰኔ 27 ቀን 2016 ጠቅላይ ሚኒስትሩ በሚገኙበት ይጸድቃል ተብሎ ከሚጠበቀው 97.1 ቢሊዮን ብር የ2017 ረቂቅ በጀት ውስጥ ለክልሎች ተደግፎ የቀረበው የድጎማ በጀት ከ222 ቢሊዮን ብር በላይ ነው። ከዚህ ውስጥ ለአማራ ክልል 46.9 ቢሊዮን ብር እንዲሁም ለትግራይ ክልል 13 ቢሊዮን ብር በጀት ተደልድሎላቸዋል። ይሁን እንጂ አቶ አማረ የወልቃይትና ሌሎች የማንነትና የወሰን ጥያቄ ያለባቸው አካባቢዎች ለአራት ዓመታት የጋራ ድጎማ በጀት ጥያቄ ምላሽ አለማግኘቱን ተናግረዋል። ባለፈው ዓመት በፌዴሬሽን ምክር ቤት ጥያቄው ቀርቦ የምክር ቤቱ የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ሰብሳቢ አቶ ሽመልስ አብዲሳ ጉዳዩ ትክክል መሆኑን ገልጸው ለጠቅላይ ሚኒስትሩ መነገር እንዳለበት መገለጹንና የምክር ቤቱ አፈ ጉባኤም አቶ አገኘው ተሻገር ተመሳሳይ መልስ መስጠታቸውን አስታውሰዋል። ይሁን እንጂ የገንዘብ ሚኒስቴር ሲጠየቅ የሚሰጠው ምላሽ ይህ ችግር የሚፈታው የፌዴሬሽን ምክር ቤት በሚያወጣው ቀመር እንጂ ሚኒስቴሩ በጀት የመመደብ ችግር እንደሌለበት ተናግረዋል። አካባቢው ለአራት ዓመታት ያለ በጀት እንዲተዳደር በመደረጉ መፍትሄ ያስፈልጋል ሲሉም ጠይቀዋል። ይህ ጉዳይ ለምን መልስ አይሰጠውም ያሉት የምክር ቤቱ አባል ሌሎች የፖለቲካ ጥያቄዎች ህዝብን በማካለል ሊመለሱ የሚችሉ ቢሆንም ህዝቡን ለአራት ዓመታት ያለ ድጎማ በጀት ማቆየትና መልስ ማጣቱ አግባብ አይደለም ብለዋል። አክለውም ይህ ጥያቄ ለፌዴሬሽን ምክር ቤት ካልቀረበ ለማን ሊቀርብ ይችላል? የህዝቡ ጥያቄ መልስ ይፈልጋል። ችግሩ የማይታወቅ አይደለም። ለ2017 ችግሩ መፍትሄ ያስፈልገዋል ብለዋል። በተጨማሪም ከመንግስት ለውጥ በፊት 24 ሰዓት ኤሌክትሪክ ያገኙ የነበሩት የወልቃይትና የአዲጎሹ አካባቢዎች ከለውጡ በኋላ መብራት እንደሌላቸው፣ የቴሌኮም አገልግሎት ያገኙ የነበሩት አሁን ግን እንደማያገኙና ባንኮች እንዳይቋቋሙ የቴሌኮም ኔትወርክ ባለመኖሩ ችግር መኖሩን ተናግረዋል። ከፕሪቶሪያ ስምምነት በኋላ በትግራይ ክልል ያሉ አካባቢዎች የተሻለ ነገር ቢታይባቸውም እነኛ አካባቢዎች ግን አገልግሎት እንደተዘጋባቸው ነው ብለዋል። በተመሳሳይ የሁመራ አውሮፕላን ማረፊያ ተዘግቶ መቆየቱን ጠቅሰው የመንግስት አገልግሎት በአንድ ወገን እየሰራ በሌላ በኩል እየተዘጋ ፍትሐዊነትን ማረጋገጥ የሚለው ጉዳይ በምን መንገድ ሊገለጽ ይችላል ሲሉ ጠይቀዋል። የፌዴሬሽን ምክር ቤት የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ዋና ጸሐፊ አቶ ኃይሉ ይፋ በሰጡት ምላሽ የወልቃይትና የሌሎች የወሰንና
ደካማነት ይገባኛል ጥያቄ ያለባቸው አካባቢዎች የገጠማቸው የቀመር ችግር ሳይሆን የበጀት አስተዳደር ነው ብለዋል። የፌዴሬሽን ምክር ቤት በቀመሩ መሰረት ድርሻ እንዲሰጥ ከማድረግ ውጭ ሌላው ጉዳይ እንደማይመለከተው ተናግረዋል። በመሆኑም ይህ የፌዴሬሽን ምክር ቤት ሚና ባለመሆኑ ጉዳዩ በገንዘብ ሚኒስቴር መፍትሄ እንዲሰጠው ምክር ቤቱ ደብዳቤ መጻፉንና አቅጣጫ ማስቀመጡን አስረድተዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በሰጡት ምላሽ አንድ የምክር ቤት አባል አየር ማረፊያ ቆሟል፣ ኤሌክትሪክ ቆሟል፣ የሆነ ኔትወርክ አይሰራም በሚል ያነሱት ጥያቄ የፌዴሬሽን ምክር ቤቱ ሊጠየቅበት አይችልም ብለዋል። የምክር ቤቱ ስራ በፍትሐዊነት መሰረተ ልማት ማስፋፋቱን መገምገም መሆኑን ተናግረዋል። ያልተሰጠንን ስልጣን እንድናደርግ የሚቀርበውን ሀሳብ ለመቀበል እንቸገራለን ሲሉ አክለዋል። አፈ ጉባኤው የወልቃይት ጠገዴ የበጀት ጉዳይ በገንዘብ ሚኒስቴር በጀት አስተዳደር ምላሽ እንዲሰጠው የፌዴሬሽን ምክር ቤት ትዕዛዝ መስጠቱንና መፈጸም ተጀምሮ እንደነበር ነገር ግን በጀቱ የገንዘብ ሚኒስቴር ሲፈልግ የሚሰጠው ሲፈልግ የሚያቋርጠው መሆን የለበትም ብለዋል። የቀድሞ የአማራ ክልል ፕሬዚደንት አቶ ይልቃል በአመራር ላይ በነበሩበት ወቅት እንዲፈጸም ደብዳቤ ተጽፎ ትዕዛዝ መሰጠቱን ጠቅላይ ሚኒስትሩ አቅጣጫ አስቀምጠው በበጀት አስተዳደር እንዲመለስ ተወስኖ የተጀመረ አሁን ለምን እንዲቋረጥ እንደተደረገ ባይታወቅም ጉዳዩ በበጀት አስተዳደር የሚመለስ መሆኑን ተናግረዋል። የመንግስት አስፈጻሚው ድጎማው የቆመበትን ምክንያት ሊያብራራ እንደሚገባ ጠቅሰው ጉዳዩ የፍትሐዊነት ጥያቄ በመሆኑ መመለስ ያስፈልጋል፣ አካባቢው መጎዳት የለበትም፣ በቀጣይም የምናስተካክለው ይሆናል ብለዋል። ዘገባው ስለ በጀት አመዳደብ ማብራሪያ የጠየቃቸው የገንዘብ ሚኒስቴር የበጀት አስተዳደር ዳይሬክተር አቶ ጥላሁን ወልዱ የወልቃይት በጀት ስለተባለው ጉዳይ የሚያውቁት ነገር አለመኖሩን ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ከዛሬ ሰኔ 26 ቀን ጀምሮ ተፈጻሚ የሚሆኑ ሹመቶችን ይፋ አድርገዋል። በዚህ መሰረትም የኦሮሞ ነጻነት ግንባር አመራር የሆኑት ቀጀላ መርዳሳ ከቀድሞ ከባህልና ስፖርት ሚኒስትርነት ተነስተው የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሚኒስትር በመሆን ተሹመዋል። በተመሳሳይ ሸዊሽ ሻንካ የቀጀላ መርዳሳን ቦታ በመተካትና የባህልና ስፖርት ሚኒስቴር ሚኒስትር ሲሆኑ፣ ካሳሁን ጎፌ ደግሞ የንግድና ቀጠናዊ ትስስር ሚኒስትር መሆናቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ይህ በእንዲህ እንዳለ የህዝብ ተወካዮች ምክር ቤት በነገው ዕለት በሚያካሂደው መደበኛ ስብሰባው ጠቅላይ ሚኒስትር አብይ አህመድ ለአባላቱ ጥያቄዎች ምላሽ ይሰጣሉ። ነገ ምክር ቤቱ በሚያካሂደው መደበኛ ስብሰባው ጠቅላይ ሚኒስትር አብይ የመንግስታቸውን የ2016 በጀት ዓመት የስራ አፈጻጸም ሪፖርት ለምክር ቤቱ አባላት እንደሚያቀርቡና በወቅታዊ ጉዳዮች ዙሪያ ማብራሪያ እንደሚሰጡ ተገልጿል። ከምክር ቤቱ የተገኘው መረጃ እንደሚያሳየው ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳዮች ዙሪያ ከምክር ቤቱ አባላት ለሚነሱ ጥያቄዎች ማብራሪያና ምላሽ ይሰጣሉ። በተጨማሪ ምክር ቤቱ ጠቅላይ ሚኒስትሩ በተገኙበት የፌዴራል መንግስትን የ2017 በጀት ዓመት ረቂቅ በጀትን እንደሚያጸድቅ ተጠቁሟል። በምክር ቤቱ 36ኛ መደበኛ ስብሰባ ላይ በአዲስ አበባ የሚገኙ የተለያዩ የሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶች የሚገኙም ሲሆን የስብሰባው ሙሉ ሂደትም በቀጥታ ስርጭት ለህዝብ እንደሚተላለፍ ተገልጿል። ዜናችን እንደቀጠለ ነው። በአዳማ ከባድ ውጥረት አለ ተብሏል። በኦሮሚያ ክልል ምስራቅ ሸዋ ዞን አዳማ ከተማ ዛሬ ረቡዕ ሰኔ 26 ቀን አምርቴ፣ አሮሬቲና ቶርበን አቦ ቀበሌዎች በነዋሪዎች ከተቀሰቀሰ ተቃውሞ ጋር ተያይዞ ከመንግስት ኃይሎች በተተኮሰ ጥይት የሰባት ሰዎች ህይወቱ ማለፉን ዋዜማ ዘግባለች። ተቃውሞ በነዋሪዎች የተቀሰቀሰው የከተማ አስተዳድሩ በቀበሌዎቹ የሚገኙ 1500 ገደማ ቤቶችን ህገ ወጥ ብሎ የማፍረስ ስራ ሲጀምር መሆኑን ከአካባቢው ነዋሪዎች ስለመረጋገጡ ዘገባው አመላክቷል። ነዋሪዎቹ መሬቱን በአካባቢው ካሉ አርሶ አደሮች የገዙ መሆናቸውንና ከ2005 ጀምሮ እስካሁን ድረስ ላለፉት 11 ዓመታት በህጋዊ መንገድ ለአዳማ ከተማ አስተዳደር ግብር ሲገብሩበት መቆየታቸውን ተናግረዋል። ሆኖም ቀደም ብሎ ይፈርሳሉ የተባሉትን ቤቶች እየዞሩ ቀለም ሲቀቡ መቆየታቸውን ዛሬ ጧት ዶዘር እና ሌሎች ማፍረሻ ማሽኖችን ይዘው ወደ ስፍራው መምጣታቸውን ተከትሎ አመፅ መቀስቀሱን ተናግረዋል። በዚህ ሳቢያም የሰባት ሰዎች ህይወት ወዲያው ማለፉን፣ ቁጥራቸው በውል ያልታወቀ ሰዎች መቁሰላቸውን፣ ከሟቾች መካከል አንዲት ነፍሰ ጡር ሴት እንደምትገኝበትም ተገልጿል። ነዋሪዎች ባለፉት ጊዜ ለጠቅላይ ሚኒስትር ጽህፈት ቤት ጭምር ቤቶቹ እንዳይፈርሱባቸው ግብር የከፈሉበትን ህጋዊ ደረሰኝ በማቅረብ መጠየቃቸውንና ጽህፈት ቤቱም እንዳይፈርስና ጉዳያቸው በይደር እንዲታይ ወስኖ እንደነበር ነው ዘገባ የሚያሳየው። ይህ ዘገባ እስከተጠናቀረበት ሰዓት ድረስ ተቃውሞው መቀጠሉንና ድባቡ አስፈሪ መሆኑ የተሰማ ሲሆን በጉዳዩ ላይ የፌዴራል ፖሊስ፣ የኦሮሚያ ፖሊስና የኦሮሚያ ሚሊሻ ተሳታፊ መሆናቸውን ነዋሪዎች ገልጸዋል። ታላቁ ደራሲና ጋዜጠኛ ዛሬ ድንገት ህይወቱ ማለፉ ተሰምቷል። ነቢይ መኮንን ለአመታት የሰራበት አዲስ አድማስ ጋዜጣ በነቢይ መኮንን ድንገተኛ ህልፈት ጥልቅ ሀዘን ተሰምቶናል ሲል ሀዘኑን ይፋ አድርጓል። ጋዜጣው ከአዲስ አድማስ መስራች የሆነውና በዋና አዘጋጅነት ጋዜጣዋን በመምራት ተወዳጅ ካደረጓት በቀዳሚነት የሚጠቀሰው ገጣሚ ተርጓሚና ደራሲ ነቢይ መኮንን ከዚህ ዓለም በሞት መለየቱን ስንገልጽ በጥልቅ ሀዘን ውስጥ ሆነን ነው ሲል ለብዙዎች አስደንጋጭ የሆነውን መረጃ አጋርቷል። ገጣሚና ደራሲ ነቢይ መኮንን ያለፈው በተወለደ በ68 ዓመቱ ባደረበት ህመም ሕክምና ሲከታተል ቆይቶ ድንገት ያረፈው ሰኔ 26 ቀን ረፋዱ ላይ ነው። ነቢይ መኮንን ከአዲስ አድማስ ጋዜጣ መስራቾች መካከል አንዱ ሲሆን ጋዜጣዋን በዋና አዘጋጅነት መምራቱን የህይወት ታሪኩ ያስረዳል። የሶስት
ሴት ልጆች አባት የሆነው ነቢ መኮንን የቀብር ስነ ስርዓት ባለቤቱና ልጁ ከውጭ ሀገር ከመጡ በኋላ እንደሚፈጸም ተነግሯል። ነገም ሌላ ቀን ነው። የትርጉም ስራ፣ ተከታታይ የግጥም መድብሎች፣ የጉዞ ማስታወሻ እንዲሁም የተውኔት ስራዎችን ደራሲ ነቢ መኮንን አሳትሞ ለንባብ አብቅቷል። ሸገር ታይምስ ሚዲያ በደራሲ ነቢ መኮንን ህልፈት የተሰማውን ሀዘን እየገለጸ ለቤተሰቦቹና አድናቂዎቹ መጽናናትን ይመኛል። ወደ ሌሎቹ ጉዳዮች እናምራ። በአማራ ክልል እየተካሄደ ባለው ግጭት የመንግስት የጸጥታ አካላት በክልሉ የጤና ተቋማትና ባለሙያዎች ላይ ጉዳት ማድረሳቸውን ሂዩማን ራይትስ ዎች አስታውቋል። ዓለም አቀፉ የሰብአዊ መብት ተቆርቋሪ ተቋም የሆነው ሂዩማን ራይትስ ዎች ዛሬ ሰኔ 26 ቀን ባወጣው መግለጫ በክልሉ እየተካሄደ ባለው ግጭት የጸጥታ ኃይሎች በሕክምና ባለሙያዎች፣ ህሙማንና የጤና ተቋማት ላይ እስከ ጦር ወንጀል የሚደርስ ድርጊት መፈጸማቸውን ነው ይፋ ያደረገው። በኢትዮጵያ የፌዴራል መንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተደረገ ባለው ውጊያ በተለያዩ ጊዜያት የጸጥታ ኃይሎችና የሚሊሻ አባላት በ13 ከተሞች በሚገኙ የጤና ተቋማት፣ የህክምና ሰራተኞችና አምቡላንሶች ላይ ጥቃት እንደፈጸሙ የሚያመላክቱ መረጃዎች እንደደረሱት የሰብአዊ መብት ተቆርቋሪ ተቋሙ ሪፖርት ያሳያል። ቆስለው የመጡ ወታደሮች ከሞቱ ተጠያቂው አንተነህ በአማራ ክልል በመካሄድ ላይ ባለው ግጭት ጥቃት እየደረሰባቸው ያሉ የጤና ተቋማት በሚል ርዕስ ሂዩማን ራይትስ ዎች ያወጣው ባለ 66 ገጽ ሪፖርት የፌዴራል መንግስት የጸጥታ ኃይሎችና ተባባሪ ሚሊሻዎች በክልሉ የጤና ተቋማት ላይ ፈጽሟቸዋል ያላቸውን ጥቃቶች በዝርዝር አስቀምጧል። ሂዩማን ራይትስ ዎች ከነሐሴ 2023 አንስቶ እስከ ግንቦት 2024 ድረስ 58 ተጎጂዎችንና ምስክሮችን፣ የህክምና ባለሙያዎችን፣ የእርዳታ ሰራተኞችን ቃለ መጠይቅ ማድረጉን ጠቁሟል። በዚህም የጸጥታ አካላት በህክምና ባለሙያዎች እንዲሁም በህሙማን ላይ ድብደባ፣ ያለአግባብ እስርና ማስፈራራትን ጨምሮ የተለያዩ የጦር ወንጀሎች ላይ መሳተፋቸውን አረጋግጫለሁ ብሏል። በአምቡላንሶች እንዲሁም በህክምና ማመላለሻ ተሽከርካሪዎች ላይ የሚፈጸሙ ጥቃቶች በክልሉ ያለውን የህክምና ድጋፍ አሰጣጡን አስቸጋሪ አድርጎታል ብሏል። ዛሬ ብዙዎችን ወዳነጋገረው መረጃ እናምራችሁ። ተፈላጊው ሙሰኛ መሃል ቦሌ ላይ ስጋ ቤት ከፍቶ መገኘቱ እጅግ እያነጋገረ ነው። በከፍተኛ የሀብት ምዝበራ ሙስና ጋር በተያያዘ ከተጠረጠሩ 20 ግለሰቦች ውስጥ 14ቱ ክልሉ ለቀው መሰወራቸው፣ ስድስቱ በቁጥጥር ስር ሲውሉ፣ አንደኛው ተጠርጣሪ ግን በአዲስ አበባ ቦሌ ክፍለ ከተማ ስጋ ቤት ከፍቶ ማስታወቂያ ሲያስነግር መያዙን የሪፖርተር የዛሬ እትሞ ዘግቧል። ይህ የተገለጸው የፌዴራል የክልልና የከተማ መስተዳድሮች የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነሮችና የአመራር ኮሚቴ አባላት፣ የዘርፎች ፎረም አባላት እንዲሁም ጉዳዩ የሚመለከታቸው የባለድርሻ አካላት ከትላንት በስቲያ ሰኔ 24 ቀን 2016 አዳማ ኃይሌ ሪዞርት ተገኝተው የ2016 በጀት ዓመት አፈጻጸምን በገመገሙበት የውይይት መድረክ ላይ ነው። ምዝበራ የተፈጸመው በደቡብ ኢትዮጵያ ክልል ሲሆን የደቡብ ኢትዮጵያ ክልል የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር አቶ አማኑኤል አብደላ ስለ ሀብት ምዝበራ ወንጀሉ ለሪፖርተር በሰጡት ገለጻ በአጠቃላይ 35 ሚሊዮን ብር መመዝበሩን ጠቁመው ከዚህ ውስጥ የ20 ሚሊዮን ብር ቼክ ተፈርሞ ከባንክ ለማውጣት ሲሞከር በሂደት ላይ መያዙን ተናግረዋል። ስለ ድርጊቱ አፈጻጸም ሂደት ሲያብራሩም ሙስና ወንጀሉ የመጀመሪያው ክፍል የተፈጸመው ክልሉ ቀድሞ የደቡብ ብሔር ብሔረሰቦችና ህዝቦች ክልል በሚል መጠሪያና የአስተዳደር ወሰን ተከልሎ በሚተዳደርበት ወቅት 12ኛው ክልል ሊመሰረት የመጨረሻ ሁኔታዎች እየተመቻቹ በነበረበት ጊዜ መሆኑን ተናግረዋል። ከወንጀሉ ጋር የተያያዘው ተቋም የክልሉ የቴክኒክና ሙያ ትምህርት ስልጠና ቢሮ መሆኑን፣ ቢሮው በየወረዳዎችና ዞኑ ከሚገኙ ከሚያስገነባቸው ፕሮጀክቶች አንዱ በሆነው የቡልቂ ኢንዱስትሪያል ኮሌጅ ግንባታ እንደሆነ ተገልጿል። እንደ ምክትል ኮሚሽነሩ ገለጻ በዚህ ኮሌጅ ግንባታ ወቅት የተፈጸመው ሙስና መጀመሪያ ባልተፈጸመ ስራ ክፍያ መስጠትና ከውል ውጭ ክፍያ መፈጸም ሲሆን፣ በሁለተኛነት የተጠቀሰው ደግሞ የግንባታው ምዕራፍ አንድ ያከናወነው ተቋራጭ አጠናቆታል ተብሎ ክፍያ መፈጸሙ ነው። ነገር ግን ግንባታው ሳይጠናቀቅ ወጪ የተደረገባቸው የግንባታ ክፍሎች ለምዕራፍ ሁለት ግንባታ በተቀጠረው ተቋራጭ በድጋሚ የተሰራ በማስመሰል አጠቃላይ የተፈጸመ የሀብት ምዝበራ ነው ብለዋል። አጠቃላይ የሀብት ምዝበራው 35 ሚሊዮን ብር ሲሆን ከዚህ ውስጥ 15 ሚሊዮን ብር ቀደም ሲል በተገለጹ መንገዶች ያለአግባብ ጥቅም ላይ የዋለና የግለሰቦች ኪስ የገባ መሆኑን፣ ግለሰቦችን በህግ ተጠይቀው ገንዘቡን የማስመለስ ስራዎች በሂደት ላይ መሆናቸውን ገልጸዋል። የተካሄደው ሙስና በማስረጃ ተመርምሮ ለህግ አካል ተላልፎ የተሰጠበትንና አሁን ጉዳያቸው በህግ ከተያያዘባቸው 20 ግለሰቦች ጋር የተያያዘው ቢሮ ኮሚሽኑ ያጋለጠውን የሙስና ወንጀል ተከትሎ ከኮሚሽኑ አጠገብ ከነበረበት ህንፃ ለቆ ወደ ሌላ ስፍራ ተከራይቶ መሄዱን የገለጹት ኃላፊው ቦታ ጭምር ቀይረው ተከራይተው ሂደዋል፣ በርብረን ማስረጃዎችን ስለያዝን ሌላ ቦታ ወጥተን እስከ መከራየት ደርሰዋል ሲሉም ተናግረዋል። ይሁንና የክልሉ ኮሚሽን ተጠርጣሪዎችን በህግ ቁጥጥር ስር ከመዋል አንጻር የቅንጅትና የአፈጻጸም ተግዳሮቶች እንዳጋጠሙት ተገልጿል። አቶ አማኑኤል ከ20 ተጠርጣሪዎች የተያዙ ስድስቶቹ ብቻ ናቸው፣ አብዛኛዎቹ ሸሽተው አዲስ አበባ ነው የገቡት። ለምሳሌ አንደኛው ሰውዬ አዲስ አበባ ገብቶ ቦሌ ስጋ ቤት ከፍቶ በመገናኛ ብዙሀን ሲያስተዋውቅ ነው ያገኘ ነው ብለዋል። ከዚህ ባሻገር የተጠርጣሪው መገኛ አድራሻ ከታወቀ በኋላ ከፖሊስ ጋር በነበረው እንቅስቃሴ አጋጠመ ያሉትን ችግር ጠቅሰዋል። ተጠርጣሪውን ስናገኘው ፖሊስ የተባለው ቦታ ይመጣል፣ ከዚያ በኋላ ግን እሱን ትተው አውቀው ሌላ ሰው እስከ መያዝ ድረስ ነው የደረሱት። ስለዚህ
ቅንጅት የለንም ያስፈልገናል ብለዋል። ሌባ ባንድ ክልል ብቻ አይሰርቅም የትም ይሰርቃል ያሉት አቶ አማኑኤል ሁሉም ያገሪቱ ጸረ ሙስና ኮሚሽነሮች እርስ በርስ ከፌደራልና ከአዲስ አበባ ከተማ ጋር መቀናጀት እንደሚያስፈልጋቸው አስረድተዋል። 14 ተጠርጣሪዎች እየተፈለጉበት ያለውን የህግ ጉዳይ በተመለከተ እስካሁን ድረስ አዲስ አበባ ስነ ምግባርና ጸረ ሙስና ኮሚሽን አለማቅረባቸውን ገልጸው አሁን ከአዲስ አበባ ጋር በቅንጅት ከሰራን ተጠርጣሪዎቹን ወዲያውኑ በህግ ጥላ ስር ለማዋል እንችላለን ብለን እናምናለን ብለዋል። ብፁዕ አቡነ ማትያስ አስቸኳይ የሰላም ጥሪ አሰምተዋል። የሃይማኖት ተቋሞቻችን ለዘላቂ ሰላም በሚል ርዕስ በአዲስ አበባ አንድ መድረክ ተካሂዷል። በዚህ መድረክ ብፁዕ ወቅዱስ አቡነ ማትያስ በመድረኩ ተገኝተው መልእክት አስተላልፈዋል። ቅዱስነታቸው ጥላቻ፣ ጦርነት፣ ጠብ፣ ክርክር ሞኝ መሆኑን እያወቅን እዚያ ላይ እንንከባለላለን። የሰው ልጅ ህልውናውን ለመጠበቅ ሰላምን መምረጥና መከተል ይኖርበታል ብለዋል። የሰላምን እጦት ያመጣ ነው ራሳችንንም ሲሉ ተደምጠዋል። ማንም አምጥቶ አልጫንብንም ያሉም ሲሆን ሰላም ከሌለ መንፈሳዊም ሆነ አለማዊ ተቋማት ምንም መስራት እንደማይችሉ አውቀን ለሰላም በአንድነት መቆምና ሰላምን መከተል ይኖርብናል ሲሉ ተናግረዋል። ለዚህም ሁላችንም ቀድመን እየተማርን መጪውን ሰላማዊ ለማድረግ መጣር ይኖርብናል ብለዋል ፓትርያርኩ። የሄድንበት መንገድ ጎድቶናል፣ ስለሆነም ወደ ሰላም እንመለስ ብለን መወሰን አለብን። ለዚህም ሁላችንም ወደ አእምሮችን ተመልሰን ሰላምን እንከተላት ሲሉ አባታዊ ጥሪም አቅርበዋል። በመጨረሻም የሆቴሎች የኮከብ ደረጃ ምደባ በአዲስ መልክ ሊሰራ ነው ተብሏል። ሚኒስቴር መስሪያ ቤቱ በዳግም ደረጃ ምደባ ዙሪያ ከሆቴል ባለንብረቶችና ስራ አስፈጻሚዎች ከሚመለከታቸው ባለድርሻ አካላት ጋር የምክክር መድረክ እያካሄደ ነው። በመድረኩ ላይ እንደተገለጸው ከመስከረም ወር ጀምሮ ከዚህ ቀደም የተሰጠው የኮከብ ደረጃ ስራ ላይ አይውልም። የቱሪስት አገልግሎት ሰጪ ተቋማት የደረጃ ምደባ ደንብ ሆቴሎች በየሶስት ዓመቱ በዳግም የደረጃ ምደባ ሂደት ማለፍ እንዳለባቸው ይደነግጋል። በዚህ መሰረት ሚኒስቴር መስሪያ ቤቱ በአዲስ አበባ ከተማና በክልሎች የሚገኙ ሆቴሎችን የደረጃ ምዘና ለማድረግ ቅድመ ዝግጅቱን ማጠናቀቁን አስታውቋል። የቱሪዝም ሚኒስትሯ አምባሳደር ናንሲ ሴጫሌ አሁን በሚደረገው የዳግም ደረጃ ምዘና ሂደት ውስጥ የማያልፉ ሆቴሎች ከዚህ ቀደም የተሰጣቸው የኮከብ ደረጃ በሕጉ መሰረት የአገልግሎት ጊዜው ያበቃ በመሆኑ የኮከብ ደረጃው እንደሚሰረዝ ተናግረዋል። ይህ ዳግም ምደባ በዋናነት ሆቴሎች የሚሰጡትን አገልግሎት ማሻሻልና የሀገሪቱን የቱሪዝም አገልግሎት ተወዳዳሪነት ማሳደግ ላይ ትኩረቱን ያደረገ መሆኑንም ገልጸዋል። ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።